Salam, tena istilin, tamil kachuchachin. Ye Aura Mediano. Bazariu, merajachin, anj asferina, asjangach meraja, izanilachu karbana. Inem program, rmiacho kasras mentamet betacho onuljuch, baia utim mekara. Akiuchim hono, salamut, salasolij resa. ለመስማት ፍራት ያለባቸው ሳይዎች ባያዩት ይመከራል። የሰው ልጅ ከሞተ በኋላ በሬሳው ላይ የሚታዩ ለውጦችን የሚያሳይ መረጃ ይዘንላችሁ መጣናል። ቻናላችንን ሰብስክራይብ፣ ላይክ እና ሼር በማድረግ ለወዳጆቻችሁ እንዲደርስልን ያድርጉልን። ሰው ሲሞት ወዲያውኑ የሚያሳያቸው ለውጦችና የድህረ ሞት ሬሳ ምርመራ ወይም አውቶፕሲ ፖስት ሞርተም ምርመራ አንድ ሰው ሲሞት የሞቱን መንስኤ ለማወቅ የሬሳ ምርመራ በሐኪሞች ይደረጋል። ሪጎር ሞርቲስ የሬሳ ተኩማትሮ ግትር ብሎ መቅረት ከሞት በኋላ መች ጀምራል? ምን ያክልስ ይቆያል? አንድ ሬሳ ተገትሮ ከቀረ አይመለስም የሚባለው ሰውነት ምን ያህል እውነት ነው? መልሱ እንደሚከተለው ይሆናል። ሪጎር ሞርቲስ ከላቲን የጅማት መቆማተር ከሚለው ቃል የመጣ ሲሆን በሰውነት ውስጥ ያሉ እንደ ካልሲየም እና ኤቲፒ የመሳሰሉ ኬሚካሎች ስራ ማቆም ይመነጫል። የሬሳ መገተር ሪጎር ሞርቲስ ሰው በሞተ በአንድ ሰዓት ጊዜ ውስጥ ይጀምራል። ሪጎር ሞርቲስ ከ8 ሰዓት እስከ 12 ሰዓት ባለ ጊዜ ውስጥ ጠፍቶ ሬሳው መገተሩ ጠፍቶ ወደ ልስላሴ ይቀየራል። ሪጎር ሞርቲስ ሎንጀር ምርመራ በጣም ጠቃሚ ነው። ሬሳው ከሪጎር ሞርቲስ በፊትና በኋላ ተነቃንቆ ተወስዶ ከሆነ የሰውነት አቀማመጥ ሁኔታው ተጠንቶ በሰው እጅ ሆን ተብሎ መገደሉ ሊታወቅ ይችላል። ሰው ሲሞት ሬሳው ክብደት ይጨምራል የሚባለው እውነት ነው? መልሱ እንደሚከተለው ነው። ሰው ሲሞት አንዳች ኪሎ አይጨምርም። ያው ሲሞት የነበረው ኪሎ ነው የሚመዝነው የሚሉ አሉ። ሬሳ ከባድ ነው በተለምዶ የሚባለው በህይወት ያለ ሰው ሲሸከሙት ሚዛኑን ለመጠበቅ ባላንስ በማድረግ ስለሚያግዝና ሟች ደግሞ ያንን ማድረግ ስለማይችል ነው። የሞት መንስኤ አጠራጣሪና ከጀርባው ስውር ወንጀል ይኖርበታል ተብሎ ከተጠረጠረ ክሮነር የተባለው መንግስታዊ የፍትህ አካል በቅድሚያ ሬሳውን የመመርመር ፈቃድ ሊሰጥ ይገባል። ቤተሰብ በምን በሽታ እንደሞተ ማወቅ ከፈለገ ደግሞ ሬሳውን ለመመርመር የቤተሰብ ፈቃድ ያስፈልጋል። ተቆርጦ ለምርመራ የተወሰደ የኦርጋን ናሙና አብዛኛውን ጊዜ ከቀብሩ ቀን በፊት ተቀዶ ወደ ተወሰደበት ሬሳ ይመለሳል። ምርመራው ረዘም ያለ ጊዜ ከወሰደ ደግሞ ሬሳው ከተቀበረ በኋላ ተቆርጦ የወጣው አካል ናሙና ለቤተሰቦች ተመልሶ በጥንቃቄ እንዲቀበር ወይም እንዲቃጠል ይደረጋል። የቀብር ቀንን ለመወሰን የግድ የሬሳ ምርመራ በቅድሚያ መጠናቀቅ ይኖርበታል። የሞት ሰርተፊኬት የሬሳ ምርመራው ሳይጠናቀቅ አይሰጥም። ሬሳን አስመልክቶ የሚንሸራሸሩ ትክክል ያልሆኑ እይታዎች፣ ሬሳ ደም የለው መርሱ አለው ነው። ነገር ግን በጀርባው ካስተኙት ደሙ ተንጠፍጥፎ በጀርባው በኩል ይከማቻል። እንደዚሁም ቀጥ አድርገው ካንጠለጠሉት ደሙ ወደ እግሩ አካባቢ ይከማቻል። ሰው ሲሞት የሚያሳያቸው ምልክቶች፣ ትንፋሽ፣ ልብ ምትና የነርቭ ስርዓት ሙሉ በሙሉ ስራ ማቆም፣ የልብ ትርታንና ትንፋሽ በስቴቶስኮፕ ማዳመጥ ያስፈልጋል። በዋና ጊዜ ሰምጠው ራሳቸውን የሳቱና በተለያዩ ምክንያቶች ራሳቸውን የሳቱ ሰዎች ትንፋሽ ማቋረጥ ሊያጋጥማቸው ስለሚችል ሞቱ ተብሎ ቸኩሎ መደምደም አይገባም። መተንፈስ ሊጀምሩ ስለሚችሉ አይን ፈቶ ይቀራል፣ ከንፈር ድርቅ ይላል፣ የቆዳ ቀለም ወደ ግራጫማነት ያዘነብላል፣ ቆዳ ሻከር ደንደን ይላል፣ የአይን ብሌን ነጣ ይላል። የሰውነት መቀዛቀዝ መጀመሪያ በጣም ይቀዘቅዝና ቀስ ብሎ ወደ አካባቢው ሙቀት ይመለሳል።
ከሞት በኋላ ወዲያው ጅማት መዝናናት ይከተላል። ከዚያ ተገጥሮ መቆማተርና ዳግም መለስለስ ይከተላል። ከዳግም መለስለስ በኋላ ባክቴሪያዎች የሬሳ መበስበስና መነፋፋትን ያስከትላሉ። መነፋፋቱ ባክቴሪያዎች አደገኛ ጋዞችን ማምረት ስለሚጀምሩ ነው። የሬሳ ቶሎ መበስበስና መሽተትን የሚያባብሱ የሰውነት ክፍት ቁስል መኖር፣ የሆነ የውስጥ የቆየ በሽታ ሲኖር፣ የአካባቢው ሙቀትና እርጥባማነት ከፍ ያለ ከሆነ፣ በዚያ ላይ የሰውነት ጮማ ወይም ፋትስ ያለው ከሆነ፣ ሪጎር ሞርቲስ በሕፃናትና አዛውንት ላይ ቶሎ ይከሰታል። ተመርዘው የሚሞቱና እንደ ኮሌራ ባሉ ህመሞችም የነበሩባቸው ሰዎች ቶሎ የሬሳ መኮማተር ሊያጋጥማቸው ይችላል። የሕፃናት ፊንቲታ ከሞቱ በኋላ ሰፋ ስለሚል የግድ ተደፍሮ የመሞት ምልክት ተደርጎ መወሰድ አይችልም። በሪጎር ሞርቲስ ወቅት የዘር አመንጭው የወንዶች ፍሬ መኮማተር ስለሚያሳይ የስፐርምም ወይም የወንድ የዘር ፈሳሽ ወደ ውጭ መረጨት ሊያጋጥም ይችላል። ያ ማለት ግን ያ ሰው ሊሞት አካባቢ በወሲባዊ ስሜት ነበር ብሎ መውሰዱ የተሳሳተ እይታ ነው። ሬሳ መበስበስና መሽተት። ሽታው ባክቴሪያዎች እንደ ሚቲን ሃይድሮጂን ሰልፋይድ፣ አሞኒያ እና ካርቦን ዳይኦክሳይድ ጋዞችን ስለሚያመነጭ ነው። በጆሮ አፍንጫና አፍ አደገኛ ብስባሽ ሽታዎቹ ወደ ውጭ ሊረጩ ይችላሉ። ከ48 ሰዓት በኋላ ከዝንቦች የሚቀፈቀፉት ማጎትስ የሚባሉ ትላትሎች ሊታዩ ይጀምራሉ። በውጭ አየር ላይ ያለ ሬሳ መሬት ውስጥ ከተቀበረ ወይም ውሃ ውስጥ ካለ የበለጠ የመበስበስና የመሽተት አቅም አለው። በስቅላት ሞት ጊዜ የወንድ ብልት ተገትሮ ቆሞ መቅረት። ራሳቸውን ገድለውም ሆነ በስቅላት ተቀጥተው የሚሞቱ ወንዶች ደም ወደ ታች ስለሚከማች የጾታ ብልታቸው ቆሞ ተገትሮ መቅረት ይከሰታል። ሽንትና ሌሎችም ፈሳሾች በብልታቸው በኩል ሊረጭ ይችላል። በስቅላት የሚሞቱ ሴቶች የጾታ ብልት የማባበትና ከብልታቸው ውስጥ ደም የመፍሰስ ምልክቶች ይታዩባቸዋል። ሬሳን ሳይሸት ማቆየት። ከጥንት ግብፃውያን ሜሚፊክሽን ጨምሮ ሰጋቱራና የተለያዩ ቅጠላቅጠሎች በመደበላለቅ ሬሳውን በማሸት ቅርጹን እንደጠበቀ ማቆየት ይቻላል። ዘመናዊ እንደ ፎርማል ዳሃይድ አይነት ኬሚካሎችንም ሬሳ ውስጥ በመርጨትና የባክቴሪያዎችን ስራ በማስቆም የመበስበስ ሂደትንም ማዘግየት ይቻላል። የሬሳ ሞርግ ፍሪጅ ውስጥ ማኖር የባክቴሪያዎችን ስራ ስለሚያጨናግፍ፣ አፍንጫ የሚያስይዙ እንደ ሃይድሮጅን ሰልፋይድ እና አሞኒያ ጋዞችን ስለማይፈጥሩ ሬሳው ሽታ አይኖረውም ማለት ነው። ይህንን መልእክት ከሰማችሁ በኋላ ሬሳ መፍራትን እንደምታቆሙ ተማመናለሁ። ስለ ሞት መስማትና ማንበብ የማትፈልጉና ከተጨባጩ የህይወት ገጽታ ርቃችሁ በምናባዊው ዓለም መኖርን የመረጣችሁ ደግሞ አይንህን ላፈር እንደማትሉኝ ተስፋ አደርጋለሁ። መረጃውን ይልሜክስ ከተባለ የፌስቡክ ፕሮፋይል አግኝተነዋል። እናመሰግናለን። ተመልካቾቻችን ቻናላችንን ላይክ እና ሼር ሰብስክራይብ ማድረጋችሁን አትርሱ። ለዛሬ ያቀረብንላችሁ መረጃ ይህንን ይመስላል። በቀጣይ በሌሎች መረጃ እስከምንገናኝ ድረስ መልካም ቆይታ።